ክቡራትና ክቡራን ተመልካቾቻችን የዕለተ ማክሰኞ ምሽቱን ወቅታዊ ዜና ክፍለ ጊዜ አሁን ይዘን እንቀርባለን። ማክሰኞ ነው ግን ጋቢ ዛሬ እንግዳችን ነው። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲ። ወንጀመሪያ ወደ አበይት ዜናዎች አልፋለሁኝ። የኮሮና በሽታ አሳሳቢነቱ ቀጥሏል። ጠቅላይ ሚኒስትር ናፍታሊ ቤኔት ከኤምሪት በተመለሱበት ጊዜ አውሮፕላን ውስጥ አንድ በሽታው የተያዘ መገኘቱ ታውቋል። የታወቁት የአሽካናዚ ራብ ኬኒየቭስኪ ይባላሉ። ክትባት እንዲደረግ በመደገፋቸው ምክንያት ከፍተኛ ተቃውሞ እየተነሳባቸው ነው። በኢትዮጵያ ጦርነቱ ቀጥሏል። መልሶ ማቋቋም እንደተጀመረም ታውቋል። ጋቢ እስቲ አንተ ኮሮናውን ብቻ እንድትመለከትልኝ ወደ ሌሎች ዜናዎች እናልፋለን። ይቅርታ፣ ኮሮና ሳይሆን የጠቅላይ ሚኒስትር ናፍታሊ ቤኔትን ጉብኝት። ቢንያሚን ናታሉ የቀድሞ ጠቅላይ ሚኒስትር ሲመኙትና ሲፈልጉት የነበረው ሳይሳካላቸው ቀርቶ ቦታቸው የተኳቸውን ጠቅላይ ሚኒስትር ሰላሙ ስምምነት እንዲፈረም አስተዋጽኦ አላደረጉም። በወቅቱ ያው ቢንያሚን ናታሉ ናቸው ይህን የሰሩት። እምሪትን በመጎብኘት ከአልጋ ወራሹ ጋር ተገናኝተው ተነጋግረዋል። እንግዲህ አንድ አባባል ማለት ይቻላል፣ አንዳንዶች ይዘራሉ ያርሳሉ ይዘራሉ፣ ሰብሎ ሲደርስ ደግሞ አጭደው የሚወስዱ ሰዎች አሉ። አሁን ያለው እንግዲህ አንተ ምትለው ተፈጥሮ ነው የምትለው? ይሄ ተፈጥሮ ነው፣ ምንም ማድረግ አይቻልም። ምክንያቱም በመጀመሪያ ደረጃ የድሮ ጠቅላይ ሚኒስትር ቢንያሚን ናታንያሁ ይህንን የሰላም ስምምነት የተፈራረሙት ከእስራኤል ሀገርና በእስራኤል ሀገርም ወክለው በእስራኤል ሀገር እና በተባበሩት አረብ ኤሚሬት መካከል ነው። ስለዚህ ተሳቸው ብቻ ከቢንያሚን ናታንያሁ ጋር ብቻ አይደለም። ስለዚህም ነው እንግዲህ እሳቸውን የሚቀይርም ልክ እንደሳቸው ሆኖ ከቦታው ተገንቶ። ይህ የሚያሳዩ እንግዲህ ዲሞክራሲ ስራውን እየሰራው ነው። ተተኪ በትክክል ዋናው ትልቁ አገርም እንደነበር ጉብኝታቸው በጣም ጥሩ እንደነበረ ነው የሚነገረው። ከአልጋውራሽ ከአረብ ኤሚሬት አልጋውራሽ ጋርም ተነጋግረው ነበር። በጣም በክብር ነበር የተቀበሏቸው። በብሔራዊ አቀባበል ነው፣ በሀገሪቱ ብሔራዊ አቀባበል መሰረት የንጉሳዊ አቀባበል ነው የተደረገ። አዎ፣ እና ይሄ በጣም ሁላችንም ክብር ነው። መሪያችን በእነዚህ አይነት ትልቅ ትልቅ ክብር ነው። ምንጊዜም መሪያችን በውስጥ ፖለቲካ ሰዎቹ ሊፋጩ ሊጋጩ ያላቸውን ሀሳብ ሊያወጡ ሊያወርዱ ይችላሉ። ግን በአገር ደረጃ ግን እስራኤልን እንደ እስራኤል ወክሎ የሚሄደውን ጠቅላይ ሚኒስትር ማንኛውን ይሄ ለእስራኤል ኩራት ስለሆነ ሁሉም ይህንን በትክክል በጥሩ ሁኔታ የሚያዩ ሁኔታ ነው። ግን ከዚያ ላይ ለምሳሌ አሁን ጠቅላይ ሚኒስትሩ ናፍታሊ ቤኔት የድሮውን ጠቅላይ ሚኒስትር ማስታወስ ይችሉ ነበረ። ከዚህ ላይ ብዙ አይታይም። አላስታወሱም ግን ሲነገሩ እስከዚህ ድረስ አላስታወሱም። ባለፈው ጊዜ ግን ሲያመሰግኑ የሰማኋቸው መስሎ ነበረ። ምናልባት እንግዲህ ከዚህ ላይ በትላንት በተገናኙበት እዚያ ላይ ግን እዚያ ላይ ዋናው ትልቁ ምዕራፍ እና ትልቁ ይህንን ያዘጋጀው መቼም መካድ የለበትም። ለምን ህዝቡ ከዚህ ያለውም ደግሞ ይታዘባል። ለምን ይሄ አንደኛ እኔ አንድ ሰው የሰራን ሰው በማከብርበት ጊዜ ሌላውም ሊያከብረኝ ይችላል፣ ማለትም ጠቅላይ ሚኒስትሩን ማለት ነው። ስለዚህ እዚህ ላይ ምናልባት ያላቸው የውስጥ የተካረረ ነገር ምናልባት አልሰጣቸው ብሎ ካልሆነ በስተቀር ይህን ማድረግ ነበረባቸው። ባለፈው ቤኒ ጋንት ለምሳሌ አሁን አመስግነው ነበረ ሁን ጠቅላይ ሚኒስትር። አዎ፣ ለምሳሌ አሁን በጋዛ በኩል ያለው መሰናክል ወይም ሁልጊዜም ያንን ዋሻ እየቆፈሩ ሰው ሰራሽ ዋሻ እየቆፈሩ ወደ እስራኤል ሀገር እንዳይገቡ ወደ 65 ኪሎ ሜትር የሚሆን ያንን የተሰራው የድሮ ጠቅላይ ሚኒስትር ቢንያሚን ናታንያሁ እንዲሁም ሌሎች የደህንነት አባላት በሙሉ እየተቃወሙ ይህንን ያደረጉ እዚህ አመስግነዋል ነው ምትለኝ? አመስግነዋል። ኦኬ፣ እዚህ ላይ ስንመለከተው አዲሱ የእስራኤል መንግስት ከተመሰረተ በኋላ ትልልቅ የፖለቲካ ጥያቄዎች ውስጥ ጣልቃ አልገባም ብሏል። ነገር ግን ይሄ የሰላም ስምምነት እየተረጋገጠ ጥሩ እየሆነ ሲመጣ ፍልስጤማውያን የት ቦታ ነው ያሉት? ፍልስጤማዎች አሁን እነሱ ምንድነው አንድ ክንፋነን የተቆረጠች አሞራ ነው ሆነዋል። መብረር አይችሉም፣ የትም መድረስ አይችሉም። ምክንያቱም እነሱ የተመኩባቸው እነሱ ሁልጊዜም አላል ከኋላ ከጀርባችን እነሱ የእኛ ትልቅ ኃይል ሆነው
እስራኤልን ያስገድዷታል ብለው ያሰቡት እንደውም አይ እናንተ አልሆናችሁንም ብለው ከእስራኤል ጋር መወገን ሰላም መፍጠር ጀምረዋል። ስለዚህ ፍልስጤሞች አሁን ያሉበት ሁኔታ አንደኛ እርስራሳቸውም እየተናኮሩ ያሉበት ሁኔታ ነው። ለምሳሌ ባለፈው ሳምንት ሊባኖስ ውስጥ የነበረው አንድ ትልቅ ፈንጅ ወይም ደግሞ ያከማቹት ጦር መሳሪያ እንደውም መስጊድ ውስጥ የተከማቸ ጦር መሳሪያ ፈንድቶ የሐማስ ከፍተኛ አባል ያተገሏል ሙቷል። የዚያ ቀብር ስነ ስርዓት ላይ የፋታህ ወይም ደግሞ የፍልስጤሞች ድርጅት ሌላው ማለት ነው እነሱ ይሄ ፔሎ የሚባለው የነሱ ድርጅት እነዚያን በጥይት ነበር የመጥቷቸው እና ስለዚህ እርስ በራሳቸው ራሳቸው የተብላሉ። አዎ ሁለት መንግስት ማለት ነው ፈጥረው እንዴት ሆነው ነው ተእስራኤል አንድ አገር ተቀብለው አንድ መንግስት የሚመሰርቱ? አቢ አመሰግናለሁ። ዘጌት ሁሉን ካንተ ጋር እንገናኛለን። ወደ ሌሎች ዜናዎች ስናፍ ተመልካቾቻችን፣ ከጥቂት ወራት በፊት እስራኤል በሶሪያ ክልል የሚገኙ የኬሚካል የጦር ኢንዱስትሪዎችን ደብድባ እንደነበር ተገለጸ። እንደሚባለው ከሆነ በቅርቡ ጠቅላይ ሚኒስትር ቢንያሚን ናታንያሁ ስልጣን ዘመን ነበር ይህ ድርጊት የተፈጸመው ተብሏል። በትምህርት ቤቶች በቂ የኮሮና ክትባት እንደማይሰጥ ከጤና ጥበቃ ሚኒስቴር የታመኑ የዜና ምንጮች ጠቆሙ። መንግስት ከቤት ሽያጭ የሚሰበስበው ግብር በጣም ከፍተኛ እንደሆነ ታወቀ። ለምሳሌ ያህል ከቤት ግዢና ሽያጭ ግብር የተሰበሰበው በእስራኤል ባለፈው ዓመት በ2021 ዓ.ም 16 ሚሊያርድ ሸቄል ደርሷል። የውጭ ሀገር ዜናዎችን ስንመለከት ተመልካቾቻችን፣ በዩክሬን ተጨባጭ ሁኔታ ምክንያት በአሜሪካና በሩሲያ መካከል አለመግባባቱ ቀጥሏል። ኖሞር የተሰኘው የኢትዮጵያውን ዓለም አቀፍ እንቅስቃሴ በመላው ዓለም እየተስፋፋ ነው። ሽሎሞንም ሰምታችሁታል። ጋቢ እንግዲህ አበይትና ዋና ዋና ዜናዎቻችን እዚህ ላይ ይፈጸማሉ። አሁን ማስታወቂያ ነውጣና ስንመለስ መምህር መዘምር ከደብረ ብርሃን ይጠብቀናል። ተረጋግቶ ነው የሚጠብቀናል። ተረጋግቶ ማስታወቂያ ችን ከማስታወቂያ ተመልሰናል። አሁን ደግሞ መምህር መዘምር ከደብረ ብርሃን በዞም ይገኛል። ከአጠገብም ያው ጋቢ በውይይቱ ላይ ተሳታፊ የሆነ ነው። ጤና ይስጥልኝ አቶ መዘምር። ሰላም፣ እንዴት ነህ ፋሲል? ደህና ነኝ። ሰላም ነው? በደብረ ብርሃን በጣም ሰላም ነው፣ ደህና ነኝ። በተለይም ሰሞኑን ትልቅ አነጋጋሪ የነበረው በአካባቢያቸው የነበረው ሁኔታ ነው፣ አቶ እሸቴ ሞገስ ጉዳይ ነው። በጣም በውጭ ዓለምም ከኢትዮጵያ ውጭም ማለት እኛም ሌላውም አውሮፓም አሜሪካም ትልቅ ቦታ ይዞ ነበር። እንዴት ነው ያለው ሁኔታ በአካባቢያችሁ? ልክ ነው። ያው በቆላማ አካባቢ ባለፉት ሳምንታት በሰጠኋቸው ቃለ መጠይቅ እንዳልኩት ቀድመው የገቡባቸው አካባቢዎች ስለነበሩ ቆላማ አካባቢዎች ላይ ህብረተሰቡም ውጊያና ራሱን የመከላከል ልማድ ስላለው አካባቢውን የመጠበቅና ጠላትን የመጋፈጥ ሁኔታ ላይ ነበር እና አቶ እሸቴ ሞገስም እንዳየነው በዚያ ሁኔታ ነው ከልጃቸው ጋር ራሳቸውን ለመሰዋትና አካባቢን አለቅም ብለው በጠላት እጅ ለመሞት የበቁት። ግን ብዙ የጀግንነት ስራ ነው የሰሩት፣ የሚያስመሰግናቸው ነው። እናንተም ጋር እንዳለ ሁሉ እዚህ እየተመሰገኑ ነው። እኔ እሳቸውንም የሚያውቁ ሰዎች እያገኘው ነው። በጣም የጀግንነት ስራ እንደሰሩ በአካባቢያቸው በዚያ የታወቁ እንደነበር ነው የገለጹ። እሳቸውን በማስመልከት እና ቤተሰባቸውን በማስመልከት ከጣቢያችን በኩል አንድ ሀሳብ ስላለ አንተንም እናነጋግርሃለን ሰሞኑን።
ከዚህ በተጨማሪ እንግዲህ ሁላችንም እንደምንለው በተለይ በውጭ ዓለም የምንገኘው ከየት ነው የመጣችሁት በምንባልበት ጊዜ፣ የት ነው ተወልዳችሁ ያደጋችሁት በምንባልበት ጊዜ ከአቶ እሸቴ ሞገስ ሀገር ብለን ነው የምንናገረው። ኢትዮጵያ ብቻ አይደለም የምንለው፣ ለሁላችንም ክብር ነው። ጋቢ ጤና ይስጥልኝ መምህር መዘመር። በእውነትም በጣም ትልቅ ጀብድ ነበረ የሰሩት አባትና ልጁ። ከዚህ ላይ ልጃቸው ተሰውቶ ልጄን አስከሬን ራሱ እያለ ያለቅቅ ያልወጣም በማለት ያደረጉት ትልቅ ትግል ነው የነበረ እና በዚህ ላይ ህብረተሰቡ በእናንተ አካባቢ ምን ስሜት ይሰማዋል? እንደዚህ አይነት ሰዎችስ ሌሎች አሉ? ታሪካቸው አልተሰማ? ልክ ነው። የሰሩት ስራ በጣም የጀብዱ ስራ ነው። በየአካባቢው እንደዚህ አይነት ብዙ ሰዎች አሉ። ለምን በመንዝ ያየን እንደሆነ በጃማ በመራቤቴ በተለያዩ በሶስትና በአራት ግንባሮች ስለነበር ወደ ደብረ ብርሃንና አዲስ አበባ ለመግባት ወደ ሸዋ ለመግባት ጠላት ሞክሮ የነበረው ብዙ ጀግኖች በየአካባቢው ጠላትን ለማቆም ሞክረዋልም ችለዋልም። ምክንያቱም መከላከያ ኃይል የደረሰው ዘግይቶ ነው፣ ወይም ልዩ ኃይሉ ብዙ ቦታዎችን ላይሸፍን ይችላል። የመጀመሪያ ተጋላጭ የሚሆነው ህብረተሰቡ ነው። ስለዚህ ብዙ ጀግኖች በየአካባቢው አሉ፣ ብዙ የጀብድ ስራ የሰሩ አሉ። ከዚህ ጋር ህብረተሰቡ አድናቆቱን ይገልጻል። እኔ ከታሪክ አንጻር የማይበት የራሴ እይታ አለ። ሰዎቹ አካባቢያችንን ጥለን አንሄድም በሚል ብዙ መስዋዕትነት ከፍለዋል፣ ህይወታቸውን እስከ መስጠት ጭምር ደርሰዋል። በታሪካችን ግን ለሌላ ጊዜ ምናልባት መደረግ ካለበት የኃይል መመናመን ባለ ጊዜ እዚያ ጋር ራሳችንን ለመስዋዕትነት ማሳለፍ ትልቅ የሚመሰገንና የሚደነቅ ተግባር ሆኖ ሳለ ጥሩ ቦታ ይዞ ራስን ጠላት በማያጠቃበት ሁኔታ አድርጎ መከላከል እና ምናልባትም ወደኋላ ፈግፍጎ መልሶ ማጥቃት ብቻ ጥሩ ነው። በዚህ ልናመሰግናቸውና ልናስታውሳቸው የምንችለው አጼ ልብነ ድንግል ነው። በ16ኛው ክፍለ ዘመን እሳቸው ትልቅ ታሪክ ነው። እየሸሹ በማጥቃት ነው ባለድል የሆኑ። አጼ ቴዎድሮስን ያየን እንደሆነ ግን ራሳቸውን መስዋዕት በማድረግ እንግሊዝ ጦር አሸንፎናል፣ ግን ወደ አንድ አካባቢ አፈግፍገው ቢዋጉ ኖሮ ምናልባት የናፒየር ሰራዊት ያው እናውቃለን የኛ ኃይል ደካማ እንደነበር በቴክኖሎጂም ተበልጧል። ስለዚህ ለሌላ ጊዜው አንድ ቦታ ተጋጥረን እንሟገታለን ወይ እንዋጋለን የሚለው ነገር ብዙ ከፊት ቀዳሚውን ጦር ወይም ጀግኖችን ያሳጣናል። አሁን በዚህ ጦርነቱ ብዙ ጀግኖችን አጥተናል፣ ከፊት የቀደሙትና የማይፈሩት ደፋሮች። ነገ ደግሞ ፈሪዎቹ ወይም ብዙ እንደነሱ ጠንካራ ያልሆኑት ናቸው የሚቀሩ። ስለዚህ ለወደፊቱ ትልቅ ትምህርት ልንወስድበት ይገባል። የነሱ ጀግንነትና ቆራጥነት ህይወታቸውን ለእኛ ሲሉ የብረት አጥር ሆኖ መስጠታቸውን እያመሰገንን ማለት ነው። የኔ እይታ ነው። ጥሩ እይታ ነው። እኔ አጼ ልብነ ድንግልን ታሪክ ስታነሳ ብዙዎቹ ልብ የማይሉት ነገር አለ። አጼ ልብነ ድንግል በግራኝ መሐመድ በተጠቁበት ጊዜ ወደኋላ እያፈገፈጉ ወሎ ትግሬ ላይም ከቆዩ በኋላ ከዛ በኋላ ልጅ ልጆቻቸው ናቸው ጎንደርንም የመሰረቱት። ስለዚህ ምን ያህል በሸዋና በጎንደር መካከል ግንኙነት እንዳለም ለማስረዳት ይችላል። አጼ ፋሲል የእሳቸው የልጅ ልጅ ናቸው። ስለዚህ በጎንደር በሸዋ የነበረው ስርወ መንግስት ነው በኋላ ወደ ጎንደር ሄደው። እስቲ ወዳለው ተጨባጭ ሁኔታ እንሂድ። በአሁኑ ወቅት አንተ እንደምትረዳው እንደሚደርሱ መረጃዎች ከሆነ የህወሓት ተጨባጭ ሁኔታ ምን ይመስላል? አንዴ ውጭ ያለ ነው የምንሰማው፣ አንዴ ጋሸናን ያዝን፣ አንዴ ላሊበላን ያዝን፣ አንዴ ያለው ተጨባጭ ሁኔታ ምን ይመስልሃል? ጋሸና የነበረ ጓደኛዬ የእኛ ዲፓርትመንት የእንግሊዝኛ መምህር እዚያ ሄደዋል። በጎንደር በኩል ቤተሰብ ጥየቃና የጦር ሁኔታ ለመከታተል እዚያ ያለው ጓደኛዬ እንደነገረኝ ከአንድ ቦታ ሲመቷቸው ወደ ሌላ ቦታ የመሸሽ እና በቃ መሄጃቶ የመደናበር ነገር ላይ ናቸው። የሚቆጣጠሩት ከተማ የሚይዙት ቦታ ወይ የሚደመስሱት ጦር አይደለም ያለው። የእኛ ጦር ከአንድ ቦታ ሲያስወጣቸው ሌላ ቦታ ሌላ የተቆረጠ ሰራዊታቸውን አግኝተው ወደ ሌላ በአበርገሌ አድርገው ወደ ሀገራቸው ወደ ትግራይ ለመሄድ የሚያደርጉት መፍጨርጨር ነው እንጂ ቦታዎች የሚቆጣጠሩበት ነገር አይደለም። የምዕራባውያን ሚዲያዎች ይህን ከተማ ተቆጣጠሩ፣ በዚህ ቦታ ታዩ የሚሉት እነሱ ከአንድ ቦታ ሲመቷቸው ወደ ሌላ ቦታ የሚያደርጉትን እንቅስቃሴ አስመልክቶ ያንን አዛብቶ በመዘገብ ነው እንጂ የጸጥታ ስጋት የሚፈጥሩበት ሁኔታ ወይም ደግሞ መንግስትን እና ፋኖን የሚገዳደሩበት አቋም ላይ አይደለም። ይሄን ነው የምንረዳው።
ከኛ አካባቢ እንዳልኳቸው በፊትም አቅም የላቸውም ይመጣሉ ብያቸዋለሁ። አሁንም ወደ ደቡብ ወሎ ከደቡብ ወሎ ወደ ሰሜን ወሎ በዚህ ሁኔታ ላይ ነው ያለው። መንግስት እንግዲህ የትግራይ ሁኔታ ደግሞ ቀጥሎ የሚያስብበትና እልባት የሚፈልግበት ይሆናል ብዬ ነው ማስ ጋቢ። አሁን እንግዲህ ከዚህ ላይ በጋሽና ጉዳይ ፋሲን አንተም ጠይቀሃል። በዚህ ላይ በእውነት እስካለኝ መረጃ ድረስ የነበረው በጋሽና አካባቢ ወይም ሐሙሲት እና የተለያዩ ቦታዎች መሽገው የነበሩ የህወሓት ከፍተኛ ኃይሎች ነበሩ። እነሱ በተደጋጋሚ ትንኮሳ ጀምረው ነበር ይላሉ ምንጮች ሲናገሩ ማለት ነው። ከዚያ ላይ ያደረጉት ምንድን ነው? የመከላከያ ሰራዊት ወደ ኋላ የማፈግፈግ ስራ ሰራ። ከዚያ ላይ እንዲሁም የአማራ ልዩ ኃይል ፋኖ እና ሚኒሻ ወደ ኋላ እንዲያፈገፍጉ ተደረገ። ግን እነሱ ራሱ የአማራ ልዩ ኃይል ፋኖና መከላከያ ሰራዊቱን በውል ያላወቀው ማለት ነው። ጦር ሰራዊቱ እዚያ ውስጥ የኮማንዶዎችን አስገብተው ነበረ። ቀይ ቦኔት ያላቸውን እነሱ ምሽግ ውስጥ ይዘው ነበረ እና እነዚህ በሚሸሹበት ጊዜ የህወሓት ታጣቂዎች ወደ ውስጥ ገቡ። ማለትም እየጨፈሩ አስለቀቅናቸው ብለው በሚገቡበት ጊዜ ከዚያ ላይ ነበረ እንግዲህ ወደ ወጥመድ የገቡትኝ እና ስለዚህ እዚያ ከገቡ በኋላ እንዲሁም ማንም የወጣ የለም የሚባልበት ሁኔታ ነው ያለ። እዚያ በኋላ ምንም ስለ ጋሽና አሁንም ጋዜጠኞች ምደዋል፣ የተለያዩ ሰዎችም አሉ። ከዚያ የሚያስተላልፉት መልእክት እንደሚያሳየው ከሆነ የህወሓት ቁሞ የሚሄድ ማንም ኃይል እንደሌለ የሚያሳይ ሁኔታ ነው። ሌላው እንግዲህ እስካሁን እየተነጋገሩበት በጣም አነጋጋሪ ሆኖ ያለው የተቋምና የንብረት ውድመት ሁኔታ እና የሰው በተለይ በትናንትናው ዕለት ለምሳሌ አሁን የ85 ዓመት አዛውንት እሷን አስገድዶ የመድፈር ሁኔታ ይህም በከፍተኛ ህዝቡን እያስቆጣ ይገኛል። ይኸውልህ እዚህ ላይ መምህር መዘንበር ልትመልስ ልንፈልገው እንግዲህ ቀስ እያለ በሚወጣበት ጊዜ ነገሩ ሲረጋጋ ቪዲዮዎች በሚወጡበት ጊዜ ህወሓት ያደረሰው ጥፋት ውድመት ምን ያህል አሰቃቂ በዚህ ትውልድ ውስጥ ምን ያህል አሰቃቂ እንደሆነ ግልጽ እየሆነ የመጣበት ሁኔታ አለ። ህዝቡ ከዚህ ካለው ችግር በመነሳት ከዚህ ከተፈጠረው ሁኔታ ብዙ ነው ውድመት የደረሰው በመነሳት እንዴት ነው ራሱን ለማቋቋም የሚያደርገው ዝግጅት? አንተ እንደምትረዳው ከሆነ ከተወሰኑ ዓመታት በፊት እንደምንሰማው በዓለም አቀፍ ድርጅቶች ሪፖርት መሰረት አማራ ክልል ከዓለም ካሉ በድህነት አረንቋ ከሚገኙ ህብረተሰቦች የመጀመሪያው በድህነት በመሰቃየት በጤና በትምህርት በመሳሰሉት እና ወደ 40 የሚሆኑ ሆስፒታሎች እንደወደሙ ትምህርት ቤቶች እንደወደሙ የማይተካ የሰው ህይወት እንደጠፋ የቤተሰብ አስተዳዳሪዎች እንደሞቱ እና ሰብአዊ ኪሳራው በጣም ትልቅ ውድመት እንደሆነ ሰምተናል። ይህ ለመተካትም በቢሊዮን የሚቆጠር ዶላር ያስፈልጋል እየተባለ ነው። ያ ደግሞ ክልሉ የለውም። ምናልባት የፌዴራል መንግስት ያንን ያቀርባሉ የሚለውም ሌላ አጠያያቂና ወደፊት ምላሽ የሚፈልግ ነገር ነው። ስለዚህ ህብረተሰቡ ምንም እንኳን በስነ ልቦና ራሱን እየገነባ ቢሄድም የሚመገበው ምግብ ሳይቀር ታጭዶ ከማሳ ላይ ያመረተው ሰብል ስለተወሰደበት ከፍተኛ ድጋፍ ያስፈልገዋል። ህዝቡ ራሱን በስነ ልቦና ለማረጋጋት ቢሞክርም ይህ ውድመት ግን ከፍተኛ ስለሆነ ምናልባትም ዓለም አቀፍ መንግስታት የሚፈቅዱ ከሆነ እና ወደኛ ፊታቸውን የሚያዞሩ ከሆነ እንደ ወይ ለንደን ላይ ወይ ኒውዮርክ ላይ ትልቅ የቴሌቶን ድጋፍ ማሰባሰብ ተደርጎ መልሶ ማቋቋም መሰራት አለበት። ገንዘብ ቢገኝ እንኳን መልሶ የማቋቋም ስራ መስራቱ አመታት ይወስዳል። ስለዚህ ይሄ የብዙ ምሁራንና የሀገር አሳቢ ሰዎች ርብርብ ይጠይቃል። ምርመራዎችን አድርጎ ለዓለም ማቅረብ፣ የህግ ተጠያቂነት፣ የጦር ወንጀለኝነት እንዲኖር ያስፈልጋል እና ብዙ የባለሙያዎችን እና የፖለቲከኞችን መልካም ፍቃድና ምርመራ ይጠይቃል ባይ ነኝ። ኦኬ፣ መምህር መዘንበር እንደተለመደው ሰሞኑን ደግሞ እናነጋግርሃለን። በጣም አመሰግናለሁ ስለሰጠህን መረጃዎች። ሌሎችም ተጨባጭ እና ተጨማሪ መረጃዎች ካሉ ለእኛም አስቀድመ ምልክት አድርግልን፣ አለበለዚያ ሰሞኑን እንደገና በድጋሚ እናነጋግርሃለን። በተለይ በአቶ ሸቴን ቤተሰብ በማስመልከት በጣም በጣም አመሰግናለሁ። ጋቢ፣ እንግዲህ ማስታወቂያ እንወጣለን። ከማስታወቂያ ስንመለስ ደግሞ ወደ ሌሎቹ ዝግጅቶቻችን እናልፋለን። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል።
እንደተለመደው የዜና ትንተናችን ጊዜ ደርሷል። ያው መስመር ላይ ከኢየሩሳሌም ዶክተር አብርሃም ንጉሴ ተነስተልኝ። ተናስተልኝ አቶ ፋሲል፣ ተናስተልኝ ዶክተር መልካሙ፣ ተናስተልኝ አቶ ጋቢ፣ እንዲሁም አድማጮቻችን ተመልካቾቻችን። ኦኬ ዶክተር መልካሙ ያቆብ ከሪሶ ለጽዮን ተናስተልኝ ዶክተር መልካሙ። ዶክተር መልካሙ ድምጽህ አይሰማም፣ ድምጽህ አይሰማም። ተናስተልኝ ጋቢ። ተናስተልኝ ፋሲል፣ ተናስተልኝ ዶክተር አብርሃም። በድጋሚ ነው ካንተ ጋር ከመጀመሪያ ጀምሮ አብረን ቆይተናል። ተናስተልኝ አቶ ፋሲል፣ አሁን ተሰማምተናል። ችግር የለም። ከተላቢብ ነው አሁን፣ ከተላቢብ ነው። ተናስተልኝ ዶክተር አብርሃም። ኦኬ አሁን ያለው ቴላቢብ ነው፣ ዛሬ ያለው ቴላቢብ ነው። ኦኬ ኦኬ። ተናስተልኝ እስቲ እንደውም ከጀመርከው ባንተን ጀምር። የመጀመሪያ መወያያ ርዕሳችን እስራኤልና የአረብ ሀገሮች ግንኙነት፣ በተለይም አረብ ሀገሮች በአንድ ወቅት ሁላችን እንደምናውቀው አንድ ላይ ነበሩ። አሁን ተከፋፍለዋል። ከፊሎቹ ከእስራኤል ጋር የሰላም ስምምነት ፈርመዋል፣ ከፊሎቹ ግን አሁንም እስራኤል መቃወማቸው እንደቀጠሉ ነው ያለን አስተያየት። እንግዲህ የእስራኤልና የአረብ ሀገራት ረዥም ዘመን የጨረሰ ያለመግባባት የነበረበት ሁኔታ ነው በታሪክም። ነገር ግን አሁን እንደሚመስለኝ አንዳንድ የአረብ ሀገራት የበለጠ ንቃተ ህሊናቸው እየዳበረ በመምጣቱ ብዙውን ጊዜ የእስራኤልን ግንኙነት ከፓለስቲናይም ጋር ባለው አለመግባባትና ባለው ረዥም ጊዜ የጨረሰ ከባድ አለመግባባት በተለይ በፈለስቲናዎች ርዕዮተ ዓለም እና በእስራኤል የይሁዲ ሀገር በመሆኗ ባለው የሰላም ድርድር ብዙ ጊዜ ብዙ ተሞክሮ ብዙ አጋጣሚ ተሰጥቶ ብዙ ብዙ መንገድ እስራኤል ብዙ ለሰላም እጇን ዘርግታ በተለያየ መንገድ ፈለስቲናይም ይሄንን እድል ሳይቀበሉ በመቅረት ከዛም ባሻገር የአረብ ሀገራትን በማስተባበር እና ከነሱ ጋር በመሆን በአንድ በመሆን በተለይ ለእስራኤል በተባበሩት ዓለም መንግስታትም ሆነ በተለያየ መንገድ ከፍተኛ ተጽዕኖ ሲያሳድሩ የነበሩት አሁን ግን ሁኔታው ስለገባቸው፣ ሌላው ደግሞ ጠቅላይ ሚኒስትር ናታንያሁ የድሮ ጠቅላይ ሚኒስትር ማለት ናታንያሁ ከኢሁድ ኤምሬት ጋር ያደረጉት ከፍተኛ እና ከአንዳንድ ሰላም ወዳድ አረብ ሀገራት ጋር ያደረጉት ከፍተኛ እና ሌላው ደግሞ የእስራኤልን የቴክኖሎጂ እድገትና ፍጥነት የሚፈልጉ ሀገራት በተለይ በግብርናውም በሃይቴክ በተለያየ መንገድ የሰላሙ መንገድ የበለጠ ውጤት ሊያስገኝ ይችላል በሚል ምክንያት አሁንም ጠቅላይ ሚኒስትር ቤኔት የድሮ ጠቅላይ ሚኒስትር ባዘጋጁት ከፍተኛ ጥረት ባደረጉበት የዚህን ፍሬ በቅርብ ተገኝተው በኢሁድ ኤምሬት ጉብኝት አድርገዋል። እንደተናገሩትም ከፍተኛ ተስፋ የሚሰጥና ሌሎችም የአረብ ሀገራት ይህንን አርአያ ተከትለው ከእስራኤል ጋር ንጹህ የሆነ የባህል፣ የኢኮኖሚ፣ የቴክኖሎጂ ትስስር እና የንግድ ልውውጥ የባህል ልውውጥ እንዲኖረን ከፍተኛ ተስፋ ላይ ነው የሚለው እና ይሄ በጣም ጥሩ መንገድ ነው። እስቲ ዶክተር አብርሃም ለአንተ ደግሞ ለየት ያለ ጥያቄ ነው ጠይቅህ። ያው ዶክተር መልካሙ ካለው ከተናገሩ ላይ ተነስቼ ነው። ከእስራኤል ጋር እነዚህ የአረብ ሀገሮች ሰላም ፈልገው ስምምነት ያደረሱት የአረብ ሀገሮች የእስራኤልን ቴክኖሎጂ ፈልገው እስራኤልን ኢኮኖሚ ማደግ ፈልገው ከእስራኤል ጋር አብረው ለመጓዝ ፈልገው ብቻ ነው ወይስ ኢራን እንዳትወጣቸው በማለት ስጋት ነው? ሁለት ምክንያቶች ነበሩ የአረብ ሀገሮች ከእስራኤል ጋር ግንኙነት እንዳይሆን አኩርፈው የኖሩት እና አሁን በዚህ ኩርፋን ጊዜያቸው አንደኛው ምክንያቱ የፓለስቲንያኖች ጉዳይ ነበረ። ግልጽ ነው። አዎ በዚህ ሁኔታ ላይ ያው ምናልባት እስራኤልን ብናኮርፋትና ግንኙነት ካላደረግነ የፓለስቲንያን ችግር ይፈታል የሚል አጉል ርዕዮተ ዓለም ነበራቸው። ነገር ግን ላምረኛ ወይም ልጅ ቢያኮርፍ ምሳው ራት ይሆነዋል የሚባል አነጋገር አለ።
ይሄ ኩርፋ ናቸው ደሃ ነው ያደረጋቸው እንጂ በዘመናዊ ቴክኖሎጂ ሊያራምዳቸው አልቻለም። ስለዚህ አሁን ያለው ሁኔታ ከዚህ መካከል ደግሞ ከነሱ መካከል እንደ ኢራን ያሉ በጣም አክራሪ የእስልምና አክራሪ ኃይሎች ስለወጡ በተለይ ዘመናዊነትን ሊያካሂዱ የሚፈልጉ አገሮች በእነዚህ እንዋጣለን ብለው ስለፈሩ ቀጥታ ከምዕራባውያን ከአሜሪካውያን ጋር መተባበር ግዴታ ሆነባቸው። በቴክኖሎጂው በኩል ወደ ኋላ ቀሩ። ዓለም ሲሻሻል ከአውሮፓና ከአሜሪካ ከሚያመጡ ከዚህ ከጎረቤት ሀገር እስራኤልን የመሰለ በቴክኖሎጂ የረቀቀች ሀገር ስትሆን ስለዚህ ሌላ አማራጭ የላቸው። ሰላምነትን ፈጥረው በአንድ በኩል አሁን ሳውዲ አረቢያም ሆነ ይሄ የአረብ ተባበሩት መንግስታት እነዚህ ሁሉ አሁን ከእስራኤል ጋር እነ ሞሮኮ እስራኤል ጋር ግንኙነቱን በይበልጥ ሊያጠብቁ የቻሉት የኢራን መካረር የኢራን በኒውክሌር አቋቁማለሁ ብላ በነሱ ላይ ዛቻው ያለው። ሌላው ደግሞ በቱርክና በግብጽ መካከል ያለውም ደግሞ ከፍተኛ ውድድር የአረብ ሀገሮችን ከሁለት ከሶስት ሊከፋፍላቸው ችሏል። በዚህ ጊዜ እንግዲህ እያንዳንዱ የራሴን አውጭኝ ጉዞ ጀምረዋል። ኦኬ ሲጋቢ ወራተል መለስ እና ባጭሩ እንድትመለከት ልንፈልገው ወደሚቀጥለው አጀንዳችን ከመሄዳችን በፊት ይህንን የተደረገውን የሰላም ስምምነት ከፊሉ የአረብ አገር ከእስራኤል ያደረገውን የሰላም ስምምነት የእስራኤል ህዝብስ እንዴት ነው የሚመለከተው? አሁ እንግዲህ የእስራኤል ህዝብ በመጀመሪያ የእስራኤሉ ይሁዲው ማለት ነው የይሁዲ ህዝብ ከዚህ እስራኤል ሀገር ያለው በጣም በጥሩ ሁኔታ ነው የተቀበለው። አረቦቹ ሰላም ሰላም ይሄዳሉ እንደሉም እንደ ሌላ ቦታ ይሄዳሉ እንደሉም እዚያ መሄድና እነሱ በፓርላማ በእስራኤል ፓርላማ በፓርላማ ደረጃ ነው የምትለኝ? አዎ በፓርላማ ደረጃ የአረብ ተወካዮች የፓርላማ አባል የሆኑት እነሱ ተቃውመውታል ይሄን ሰላም ማለት ነው። ምክንያቱም እነሱ የፈለጉት መጀመሪያ ይሄ የፍልስጤም ጉዳይ ይፈታና ከዛ በኋላ ወደ አረብ አገሮች ወደዚያ እንሄዳለን ነው። ይሄ ልክ ከፍተኛ ውጥረት በእስራኤል ላይ ያመጣ ምናልባት ችግሩን እንፈታዋለን ብለው ያሰቡበት ትልቁ ምናልባት አለንጋቸው ነው ማለት ነው። ይሄን ታጥፎባቸዋል አሁን። ስለዚህ እነሱ ይሄን ጉዳይ ሰላም መሆኑ ጥሩ ሆኖ ያያዩት አሁንም ተጠቃሚ የሆኑት እነሱ ናቸው በአብዛኛው የሚያዩት። ቢሆንም ግን ያው እነሱ በጥሩ አይን አልተቀበሉትም። የእስራኤል ህዝብ ግን ይሄን ተቀብሎታል። ሁሉ ጊዜም እኮ ሰላምን ፈልጋ አሳድዳት ነው የሚለው። ስለዚህ ሰላምን ይፈልጋል። እነዚህ የአረብ ሀገራት ደግሞ ወደ እስራኤል አሁን የመጡበትና ሰላም የፈልጉበት ዋናው ምክንያት ዓለም ኃይልን ያከብራል። ኃይል ያለውን ያከብራል። ኃይል ከሌለው ግን አያከብረው። አሁን ስለዚህ በተለይ በኢራን ጉዳይ ከአሜሪካ የበለጠ ምናልባት ለኛ ጋሻ ሁን አትቆምልናለህ ብለው የሚያስቡትኝ እስራኤል ነው። ኦኬ ግልጽ ነው። ወደ ቢቀጥለው አጀንዳችን አልፈናል። ዜና ተንታኞች የኢትዮጵያን ተጨባጭ ሁኔታ ነው የምንመለከተው። በኢትዮጵያ የሚካሄደው ጦርነት አሁንም እንደቀጠለ ነው። ይህ በዚህ እንዳለ የአሜሪካን እና የአውሮፓን አቋም በመቃወም ዓለም አቀፍ እንቅስቃሴዎች እየተደረጉ ነው። ኖ ሞር በሚል ሲያመን እንኳን ሌላው ቀርቶ በሀገራችን በዚህ በእስራኤል በኢየሩሳሌም ትላንትናው ለሰላማዊ ሰልፍ ተደርጓል። በደሴ ከተማ በሌሎች አካባቢዎች የደረሰውን ጉዳት በማስመልከት የአሜሪካን የውጭ ጉዳይ ሚኒስትር ጽህፈት ቤት በትላንትናው ዕለት መግለጫ ወጥቷል። ያልተረጋገጠ መረጃ እንደደረሰን ጉዳት ደርሷል፣ ስለዚህ ምርመራ ይደረግ፣ ያልተረጋገጠ መረጃ እንደደረሰን ብሏል። አሁንም ይህ ሁሉ ውጥረት እያለ አሜሪካ አቋሟን አልቀየረችም ማለት ነው? ዶክተር መልካሙ እንግዲህ ምንድነው አውቆ የተኛን ቢጠሩት አይሰማም ይባላል። አሜሪካ ሁሉን ነገር በግልጽ ታውቃለች። ውስጡ ባለው በኢትዮጵያ ያለውን አለመግባባት ጠንሳሾችም አብረው ድጋፍ የሚያደርጉ አሜሪካኖች ናቸው። ሁሉን ነገር በግልጽ የማወቅ ችሎታቸው ቴክኖሎጂያቸውም የሲአይኤም በደንብ ያውቃሉ። ነገር ግን ይህን ነገር እንዴት አድርገን ሀሳባችን በአንድ ጊዜ እንቀይር የሚል አቋም ካልሆነ በስተቀር
በተለይ በተለይ አሁን ይሄንም ሊሉ የቻሉበት በኢትዮጵያውያን በዓለም የተሰራጩ ኢትዮጵያውያን ኖ ሞር በሚለው በተለይ አሁን በአሜሪካን ሀገር የዲሞክራቲ ፓርቲ መራጮች አንድም ከፍተኛ አባል የሆነ በዲሞክራሲ ፓርቲዎች ይህንን የማታደርጉ ከሆነ ወደ ሌላው ወደ ትራምፕ ፓርቲ ማለት ነው ወደዛ መሻገራችን አይቀርም፣ ብዙ መራጮች አሉ፣ በዛ ላይ ከፍተኛ በተለይ በባይደንን አገዛዝ ተመልሰው ወደ ስልጣን የመምጣት ፍላጎታቸው እያንዳንዱ የፖለቲካ መሪ ህልሙ ነው። እና ይሄንን ነገር በሚመለከት በቀጥታ ከትናንትና ወዲያ የነበረው የዚህ የዲሞክራሲ ፓርቲ አክቲቪስቶች ወይም ደግሞ ከፍተኛ ጥረት ያደረጉት ባይደን እንዲመረጥ በኢትዮጵያ በኩል ያለው ሁኔታ እጃችሁን የማታነሱ ከሆነ ለሚቀጥለው ጊዜ ምርጫ ላይ ይኖራችኋል የሚል ከፍተኛ ቀጥታ የሆነ ነግሯችኋል። ሌላው በኢትዮጵያ ውስጥ ያለው ቦታው እየተለቀቀ በሄደ ቁጥር የሚሰማው በጣም አሰቃቂ ድርጊት በጣም የሚያሳዝን ነው። በተለይ ሆስፒታሎች፣ ትምህርት ቤቶች ብቻ ሳይሆን አቅመ ደካማዎች የተደፈሩበት መለኩሴ የ85 ዓመት እኔ ሲናገሩ ሰምቻቸዋለሁ። እና በጣም በጣም በአሰቃቂ ሁኔታ ነው። እና ይሄ ገና ብዙ የሚያናግር ብዙ ወጥቶ ብዙ ታሪኩ ገና የሚሰማ ነው። እና በጣም በጣም ከባድ ነው። አሜሪካኖች ያደረጉት አሁን ይሄ ነገር ሁሉ ይደርሳቸዋል። እርግጠኛ ነኝ የኢትዮጵያ መንግስትን መታችሁ ሁሉንም ቦታ ማየት ትችላላችሁ የሚል እንደሚጋብዝ በተለይ የሰብአዊ መብት ተከራካሪዎቹን እና ቦታውን በሙሉ በቅርብ እንደሚያዩ በቅርብ የቀብር ቦታዎችን የተደረጉትን በሙሉ እንደሚያዩ እና በጣም ዘግናኝ ነው። ዋናው የዚህ ጦር መጨረሻውን ያብጀው ይሄ ነው እኔ የምመኘው። ለሁሉም ጥሩ አይደለም ጦርነት። ዶክተር አብርሃም ሲ ወደ አንተ ልመለስና ሌላው ነገር ደግሞ በዚህ በዶክተር መልካሙ መጀመሪያው ላይ ነው የምቀጥለው። የህወሓት ቃል አቀባይ ጌታቸው ረዳ በሰጠው መግለጫ እንደውም ምነካቸው አሜሪካኖች አሁን ሀሳባቸው ተገለባባቸው ሆነ፣ እንደውም አዲስ አበባ ሁሉ እንድንገባ እኮ እነሱ ናቸው ሀሳብ ያቀረቡልን የሚልም ሰንዝሯል። ግን አሜሪካ በጥብቅ አስተባብላለች። እንግዲህ ሁኔታ ያው በመገናኛ በማህበራዊ ሚዲያዎች የተላለፈ ነገር ነው። ኖ የእሱ የተናገረውን ቃለ መጠይቁ በትግርኛ ቋንቋ ነው የተደረገው ቃለ መጠይቅ በይፋ ወጥቷል። እኔ ትግርኛ ቋንቋ ስለማይገባኝ ተርጉሞታል ወደ አማርኛ። ዶክተር አልሰማሁትም። እኔም እንደዚሁ ነኝ። ወደ አማርኛ ተርጉሞታል። እሺ፣ በእንግሊዘኛም በትዊተር ገጹ ጽፎታል በእንግሊዘኛ። አዎ፣ ሰማህ ድንብዛ ተጨምሮልሃል ደግሞ። ኦኬ። ያም ሆነ ይህ ዋናው ነገር ምንድን ነው፣ አሜሪካኖች በአሁኑ ደረጃ ምንጊዜም ቢሆን በፊት አንስተን የተነጋገርነው ሁኔታ ነው። አሜሪካን በመጀመሪያ ደረጃ ለአሜሪካን ብቻ ነው የሚመለከተው። አሜሪካ የምትጨነቀው ለአሜሪካን ጥቅም ብቻ ነው። ስለዚህ አሁን በወቅቱ የነበራት አመለካከት ሌላ ነው። አሁን ደግሞ ያላት አመለካከት እየተቀየረ መጥቷል። ምክንያቱም አሜሪካን በአየር ላይ ተንሳፋ እንድትቀር ሆኗል አሁን ያለው ሁኔታ። ስለዚህ አሜሪካ አሁንም ቢሆን ያንን ማጣት ስለማይፈልጉ አቅጣጫቸውን ከመቀየር ወደ ኋላ አይሉም። ምንጊዜም ቢሆን አሜሪካኖች የራሳቸውን የብሔራዊ ጥቅም የሚጎዳ ነገር ሲመጣ አስቀድመው አቅጣጫቸውን ይቀይራሉ። ምንም ቢባል ግድ የላቸው። እነሱ በእውነቱ ስለ ቲፒኤልኤፍ እና ስለ ኢትዮጵያ ደንታ ሰጧቸው አይደለም እስካሁን ድረስ እንደዚህ የሚሉት። እነሱ ዋና ታርጌታቸው ቻይና ናት። እነሱ የቻይናን በአፍሪካ መስፋፋት
ከፍተኛ የሆነ ስትራቴጂ አድርገው ይዘውታል። የኢኮኖሚ ጦርነት ከቻይና ጋር እያካሄዱ ነው። ለቻይና መስፋፋት ደግሞ አሁን ያለው የኢትዮጵያ መንግስት ለቻይናዎች ተላላኪ መሆን ለአሜሪካኖች ተላላኪ መሆን አንፈልግም፣ በኢትዮጵያ ተላላኪ መንግስት ሊኖር አይችልም በማለት ጠቅላይ ሚኒስትሩ ለአሜሪካኖች የጠየቁትን ለመፈጸም ፍቃደኛ አይደሉም ጠቅላይ ሚኒስትሩ። በዚህ ሁኔታ ላይ በተለይ ለአፍሪካን የተመለከተ ማይከል በኢትዮጵያ ላይ እንዲመሰረት እና እንዲገነባ መደረጉ ይሄ አሜሪካኖችን በጣም አስቆጥቷል። አሜሪካኖች የኢትዮጵያ መንግስት አሜሪካን ያለችውን እንዲፈጽሙ ይፈልጋሉ። ለምሳሌ ባለፈው የነበረው መንግስት ሶማሌ ወታደር ላኩ ሲባል ሶማሌ ወታደር ላኩ። ስለዚህ የአሜሪካን ወታደር ሳይሆን የኢትዮጵያ ወታደር ነበር ሶማሌ ላይ ሲሞት የነበረ። የአሁን መንግስት ግን የአሜሪካን ጥቅም ሳይሆን የአገሬን ጥቅም ነው ማስከበር በማለት በዚህ ሁኔታ ላይ በተለይ ቻይናን በተመለከተ ይህ አይነት ሁኔታ ስላለ እነሱ ምናልባት አሁን በቲፒኤልኤፍ እና በኢትዮጵያ ያለው ጦርነት ይሄ መፍትሄ እያገኘ መሄዱ አይቀርም በቅርቡ። ይሄ በሚደላደልበት ጊዜ ከማን ጋር እንደሚሆኑ አስቀድመው ያውቁታል። ለዚህ ነው አቅጣጫቸውን በመቀየር ላይ ያሉ። አዎ ጌታቸው ረዳን ብሏል። ምን ነካቸው እንደው ግራ ነው የተጋባን ብሏል። እዚህ ላይ ወደ ጋቢ ልመለስና አንድ ሁለት ደቂቃዎች አሉኝ። ጋቢ በዚህ ልታጠቃልለን የምፈልገው አንተ እንደምትመለከተው በአሁኑ ወቅት በፕሮፓጋንዳው ጉዳይ ላይ ጌታቸው ረዳ ስትመለከት ህዋትን ረዳ ወይስ ህዋትን ጎዳ? አሁን እንደምትመለከተው ይህን በእውነት ለማስረዳት አንድ ባለሀብት አቶ ወርቁ አንተ ነው አይተ ነው እሱ በዚህ ሳምንት ውስጥ ምን አለ መሰለ፣ እኛ ጌታቸው ረዳ ብዙ እኛን ይጠቅመናል፣ ብቻ ግን ስጋታችን እነሱን እየጠቀመ ነው ብለው እርምጃ እንዳይወስዱበት ነው። አንድ በኩል እኮ በሉት ማለት አይደለ እንዴ? ምን ማለት ነው እንግዲህ ሁሉም ያለውን ፕሮፓጋንዳ ይሰራል። ሁሉን የሚጠቅመው እንዳ ለማንኛውም ግን በፕሮፓጋንዳቸው ረዳቸው። አዎ እነሱ የሚፈልጉት ምን መሰለ፣ የትግራይን እናቶች ዝም ማሰኘት ይፈልጋሉ። አሁን ጦርነት ላይ ነው ያለነ፣ እናንተ ምንም አይነት ጥያቄ አትጠይቁ፣ ስለ ልጆቻችሁ ስለ ህዱት ስለ እነሱ ምንም ነገር ጥያቄ አትጠይቁ። ከውጭ ያለውንም የትግራይ ዲያስፖራ እነሱንም ደግሞ እኛ የምንለውን ተቀበሉ፣ እኛ የምንወስነው ውሳኔ ወታደራዊ ውሳኔ ነው። ስለዚህ እናንተ ከዚህ ውስጥ ጣልቃ እንግባ አትበሉ፣ አስቀድማችሁ ደግሞ ሁሉ ነገር ይነገረን አትበሉ። ዝም ብላችሁ እናንተ አይናችሁን ተጨፍናችሁ ደግፉ። እዚህ ያሉትም ደግሞ ትግራይ ውስጥ ያሉት መቀሌ ያሉት እነሱንም ደግሞ ዝም አሰኙልን ከሱ ናችሁ የሚል መልእክት ነው እንግዲህ የሚያስተላልፉት። በአጠቃላይ ባለው ሁኔታ አሁን መቀሌ ላይ ስለዚህ ረድቷቸዋል ነው የምትለው? ረድቷቸዋል፣ ግን አልቀጠለም። አሁን በአሁኑ ሰዓት በመቀሌ ውስጥ ከፍተኛ አመፅ ተቀስቅሷል። የተቀሰቀሰው አመፅ ምንድን ነው? ወላጆች ገብተን አዲስ አበባ እንገባለን ብላችሁ ልጆቻችን እዚህ አስጨረሳችሁ፣ እንደገና ደግሞ እና ተመለስት ብላችሁ የሚመለሱት እነማን ናቸው? ልጆቻችን አቅርቡልን እያሏቸው ገባይ። ግልጽ ነው። አመሰግናለሁ ዶክተር መልካሙ፣ ዶክተር አብርሃም ጋቢው አመሰግናለሁ። ከአንተ ጋር ጋቢ ዘጌት ብለን እንመለሳለን ከማስታወቂያ በኋላ። ዳንኤል ክብረት የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ አንድ ያለዋል፣ አሁን የሚሄዱት ወደ ቦቀሌ ነው። ቦቀሌ አይደለ ነው አባባሉን ገብቶ አላለ? ቦሌ እንሄዳለን ብለው ስላሳካ ወደ መቀሌ የተመለሰው። ስለዚህ ቦቀሌ የሚባል መንገድ ላይ አገር አለች፣ ወደዛ ነው የሚሄዱት ብለዋል። ቦሌን እያሰባችሁ ወደ መቀሌ ሄዱ አለ። ከባድ አባባል ነው። ማስታወቂያ ከማስታወቂያ ተመልሰናል። ጋቢ መስመር ላይ በዙም ከርሾ ለጽዮን ደግሞ ባልደረባችን በሌላ ኮፍያው ደግሞ በአሁኑ ወቅት የሚደረገውን የህዝብ እንቅስቃሴ ኢትዮጵያ በማስመልከት የሚመራው ሽሎሞ ሞላ ይገኛል። ጤና ይስጥልኝ ሽሎሞ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ጋቢ። ጤና ይስጥልኝ። እስቲ እንዴት አየኸው? እንዴት አጠቃለዋል የትላንትናውን የድጋፍ ሰላማዊ ሰልፍና ካለፈው ጋር ስታመዛዝነው ምን ለውጥ አሳይታችኋል? ወደፊትስ የምታስቡት ምንድን ነው?
በመጀመሪያ ደረጃ ትላንትና የነበረው በጣም የሚደንቅና የሚያኮራ ነው። ትላንትና የነበረውን መርሃ ግብርና ሰላማዊ ሰልፍ ለየት የሚያደርገው ሶስት ምክንያቶች አሉ። አንዱ ኤርትራውያን ኤርትራን ወክለው አሁን ባለንበት ሰዓት ውስጥ ኢትዮጵያና ኤርትራ በአንድ አይን እየተፈረጁ ስለሆነ እነሱ መገኘታቸው፣ ሁለተኛ ደግሞ በርከት ያሉ ቤተ እስራኤላውያን፣ በጣም ብዙ አክቲቪስቶች፣ ነጋዴዎች እነሱ አብረውን መጥተዋል። ሶስተኛ ደግሞ በትላንትናው ዕለት የአሜሪካ አምባሲ ሰላማዊ ሰልፉን በማየት ሶስት የአምባሲ ሰራተኞች ዋና ጸሐፊውን እዘው ተቀብለውን የአደራጆችንና እኛን እኔንና ጠበቃ ሰለሞንን እና ወይዘሮ ብርቱካንን ሶስታችን ተቀብለው ደብዳቤያችንን አስገብተን እኛን ማስነጋግረውናል። እኮ ይህን ካነሳው ለማቋረጥና ውይይቱ እንዴት ነበር? ትላንት በዜና ዝግጅታችን አስቀድመ ስለነገርከን አስታውቀነው ነበር። ውይይቱ እንዴት ነበር? ከአምባሲ ሰዎች ጋር ከጸሐፊው ጋር የነበረ ውይይት እንዴት ነው? እኛ በእውነት ደብዳቤ ተጻፈውንና ደብዳቤውንና ከደብዳቤውን ምንነቱንና ማንነቱን ገልጸን ነገር ናቸው። እኛ ያልነው አራት ነገሮችን ማስታወስ ይኖርባቸዋል የኢትዮጵያ አሜሪካ መንግስት። አንደኛ ኢትዮጵያ ዘላለማዊ በነጭ ተገዝታ የማታውቅ ኮሎኒያሊዝም ሆኖባት የማያውቅና የአፍሪካ በር ናት። ስለዚህ ኢትዮጵያ የራሷ ባህል ያላት፣ ቋንቋ ያላት፣ ኢምፔሪያ የነበረች አገር ናት። ይህን ማክበር ይኖርባቸዋል። ሁለተኛ እኛ ቤተ እስራኤላውያን ትውልደ ኢትዮጵያውያን ከኢትዮጵያ የመጣ ነው። ኢትዮጵያ የታሪክ ሀገራችን ናት፣ የባህል ሀገራችን ናት፣ የቋንቋ ሀገራችን ናት። ያ ብቻ ሳይሆን ኢትዮጵያን ቤተ እስራኤሎች ሲገዙባት የነበረ አገር መሆኗን እኛ ጣልቃ መግባት እንችላለን። ያው በዓለም አቀፍ ደረጃ ከሚደረገው ቁርቋሬና ጦርነት ለማንም አይበጅም ከማለት የተነሳ ሶስተኛ ያነሳንላቸው ነገር ቢኖር ህወሓት የሚባለውን ድርጅት ወይም ቲፒኤልኤፍን አሜሪካ የቴሮሪስት ግሩፕ ብላ ፈረጀዋለች እና እንደዚያ ከፈረጃቸው አሜሪካ ለምን አሁን መንግስታዊና ህዝባዊ ድጋፍ የምትሰጠው ለምን የሚለውን ጥያቄም እኛ አቅርበናል። አራተኛ ደግሞ የአሜሪካ የዲሞክራሲ ሀገር ናት እያለች በዓለም ውስጥ ዲሞክራሲ እንዲሰፍን ጥረት ታደርጋለች። ያ ከሆነ የኢትዮጵያ መንግስት አሁን ያለው መንግስት በዲሞክራሲ የተመረጠ መንግስት እንደመሆኑ መጠን ለምን ነው እናንተ የዲሞክራሲ መመረጡን የአሜሪካ መንግስት ማትደግፍና ችግሩን የሚዛናዊ የሆነ ፖለቲካ በኬርን አፍሪካ ወይ በአፍሪካ ኮርነር ለምን አታካሂዱ? እነዚህን አራት ነጥቦች ያስቀመጥንላቸው መጨረሻ ላይ የአምባሲው ጸሐፊ ምንድን ያለው ሪሊ አፕሪሺየት፣ በጣም ደስ ብሎና ስላገኘናችሁ እናንተ የህዝብ ተወካይ ስለሆናችሁ እና ህዝብን ወክላችሁ ስለመጣችሁን እናከብራችኋለን፣ በህዝቡ ስሙነን እያመሰገን ደብዳቤውም ተቀብለናል። ለውጭ ጉዳይ ሚኒስተሩ ለሱ እንዲደርስና በዚህ ከሰጣችሁት አድራሻ አማካኝነት መልስ እንዲሰጣችሁ እናደርጋለን ብሎ በዚህ ሸኙን ማለት ነው። ከዚህ ላይ አቶ ሽሎሞ እኔ መጠየቅ የምፈልገው ምናልባት ከመጀመሪያው ካነሳችሁት ኢትዮጵያ ለማንም ቅኝ ግዛት አልተገዛችም የሚለው ላይ ምናልባት አሁን እስካሁን ካልተገዛች እኛ ብንገዛት ይቻላል ብለው እንዲገፋፉ አያደርግም? እንደማይሳካላቸው ያውቃሉ። ጋቢ ማንም ፈረንች እና ነጭ ኢትዮጵያን ሊገዛ አይታችልም። በታሪክ የተመሰከረላት ሀገር ናት። እንዲያውም እንኳን በድሮው ስልጣኔ ባልነበረበት ዘመን ነው፣ እንኳን በአሁኑ ስልጣኔ በበዛበት ዘመን፣ ስልጣኔ ባልነበረበት ዘመን ጊዜ የእኛ አያት ቅማቶቻችን የጦር መሳሪያ እየሰሩ ጣሊያኖችን በምን እንዳሸነፋቸው ታውቃለህ ጋቢ? ከተራራ ላይ እየወጡ ድንጋይ ምዳብድሬም ድንጋይ እያንከባለሉ ጣሊያኖች ምን አይነት ሰዎች ናቸው? ከማን ጋር ነው ጠብ የጀመሩ ብለው እነሱ በጀሯችን ሰምተነው በአይናችን የማናየው ተአምር ነው ብለው ነው እየሮጡ የሄዱት። እና የኢትዮጵያን ሕዝብ በጦርነት ማሸነፍ አይቻልም ጋቢ። ማድረግ የሚቻለው አሁንም ቢሆን የአፍሪካ ሀገሮች ኢትዮጵያን እንደ ሲምቦል ስለሚያዩት ከኢትዮጵያ ላይ የሚደረገው ጫና በተለይ አሜሪካ በዚህ 20-35 ውስጥ የምታደርገው የሚድል ኢስት ፖሊሲ እና በአፍሪካ ላይ ያለው ፖሊሲያቸው
በተቀላይ የላሸቀና የወደቀ ነው ማለት ይችላል ውጤታማ የሆነ ነገር አይደለም ስለዚህ ይሄን ጉዳይ የተመረከተ ሁሉ ኖ ሞር ሚለው ፍልስፍና ወይም ስሎጋን እንዲሁ በቀላሉ የመጣ አይደለም ማለት በድሮ ዘመን አሜሪካ ራሱ አሜሪካ በነገራችን ላይ ስትቋቋም ኢንዲያኖችን አባረው እነሱን ደቁሰው ጨርሰው ከዛሬ የተመሰረተች ሀገር ናት። በኢሰባዊ ሀጉር አጥቅተው የመሰረቱ ሀገሮች ናት። ስለዚህ አሁን ደግሞ ኢሰባዊነት ኢትዮጵያ ላይ እንዲካሄድ ማድረጋቸው ከድሮ ከአያት ቅናቶቻቸው የመጣ ነው ማለት ይችላሉ። ሆኖም ግን አያዋጣቸው። ምክንያቱም የኢትዮጵያ ብሔር ብሔረሰቦች፣ ኢትዮጵያ ህዝቦች ጠንካሮች ናቸው። በራሳቸው የሚተማመኑ ልክ አሁን የሆነው እንዴት ነው? አንድ እንደ ንብ እኮ ነው ኢትዮጵያ ህዝብ የወጣው። አውራውን እንደተነካበት ሁሉ ህዝቡ ተነስቶ ማን ነው ኢትዮጵያን የሚነካ ያለው ነገር አለ። ስለዚህ ለአሜሪካ ያዋጣቸውም ለአውሮፓ ሀገሮች ያዋጣቸውም። አሁን የሚገርም ነገር እዚህ ላይ በእውነት በደንብ እናንተ ማየት ያለባችሁ አሜሪካ ውስጥ የአሜሪካ ኮንግረስ የአሜሪካ ሴናተሮች በፊት ሲያካሂዱት የነበረውን ህግና ደንብ መደንገግ ስለማይችሉ በተለይ በሚደረገው ዓለም አቀፍ ኖሞር ሙቭመንት ላይ የሚደረገው ሰላማዊ ሰልፍ ስላስፈራቸው አሁን ችግሩን አውትሶርስ አድርገው ቃብላኑ ተሰጥተዋቸዋል ለአውሮፓውያን። አውሮፓውያኖች ተቀብለው ደግሞ የአውሮፓን ዩኒየን የአውሮፓ አንድነት እነሱ አሁን በመጣው ሳምንት በፊታችን አረብ መሰለኝ ስብሰባ ያካሂዳሉ። ያ የሚያሳየው ምን መሰለ አሜሪካ ሆናላቸው ሲል በአካቹ እናንተ ደግሞ መክሮ ብለው ወደ ኦፊሻሊ ወደ አውሮፓ አዘዋወሩት ማለት ነው። ያማ ያዋጣቸው። ስለዚህ አሁን ያለው ሁኔታ እንዴት ነው? በእውነት ህዝቡ የኢትዮጵያ ህዝብ ጥንካሬውን እያሳየ ስለሆነ እኛም በበጎ አድራጎት የምናደርገው ትግላችን እንቀጥላለን። ኢትዮጵያ ነፃነቷን እስከምታገኝና እንደ በፊቱ ጥንካሬዋ እንዲኖራት ነው። ሌላው ያነሱት ነገር አለ። ለምሳሌ አቶ ዶክተር አብይ ያነሳው ነገር አለ። ከሌሎች ሀገሮች በዩናይትድ ኔሽን በጥበቃ ጉዳይ ቬቶ የሚሰጥ በሚኖርበት ጊዜ ለምን ለአፍሪካ የላትም የሚለው ጥያቄ ተነስቷል። ያነ ለዶክተር አብይ እና ለአፍሪካ ሌጂቲሚሲ የሚሰጥ እና ኖ ሞር የሚለው አካሄድ ከእንግዲህ በኋላ አፍሪካን መግዛት አይቻልም፣ አፍሪካን ኮሎኒያሊዝም ማድረግ አይቻልም፣ የቀጥታም የጃዙንም ማድረግ አይችልም። ይሄ ሁሉ ነገር ለአሜሪካ እና ለግብረበሮቿ በጣም የሚያሰጋ ነው። እዚህ ላይ የተደረጋሉ የጂኦፖለቲክስ የዓለም አቀፍ የጂኦፖለቲክስ ጥሩ ነው ብዬ ነው የምገምተው። እዚሁ ላይ ልቆይና የማጠቃለያ ጥያቄያችን ይሆናል። ይሄ ኖሞር የተባለው እንቅስቃሴ ወይም በቃ የሚባለው እንቅስቃሴ ዓለም አቀፋዊ እንቅስቃሴ ነው። ከዋሽንግተን ዲሲ እስከ ሜልቦርን ድረስ፣ ከፕሪቶሪያ እስከ ስቶክሆልም ድረስ በማዕከሉ እኛንም ጨምሮ ዓለም አቀፍ እንቅስቃሴ ነው የሚደረገው። ከተመሰረተ እንቅስቃሴው ጥቂት ጊዜያት ብቻ ነው ያለው። እንዳንተ አመለካከት አንተ የዓለም አቀፉ እንቅስቃሴ አባል ነህ፣ የእስራኤልን በመወከል ስትመለከተው ለውጥ አምጥቷል፣ ለውጥ ያመጣል ብለህ ታስባለህ? ከፍተኛ ድራማቲክ የሆነ ለውጥ እያሳየ ነው። አቶ ፋሲል ድራማቲክ የሆነ ለውጥ አሳየ ምን መሰለህ? በመጀመሪያ ደረጃ አሜሪካ የአሜሪካ ባለስልጣኖች ምን ማድረግ እንዳለባቸው የት እንደመጣባቸው አያወቁም። ሁለተኛ ደግሞ የአፍሪካ ሀገሮች በሙሉ ኖሞር የሚለውን ፍልስፍና እና አካሄድ በጣም ተቀብለውታል። ምክንያቱም ኖሞር ማለት እኮ ድሮ ይኸውልህ አሜሪካ ኢሮፕ የኢትዮጵያ የጥቁሮችን እየገዙ እየወሰዱ አገሮቻቸውን ሲያለሙ ነበር። በጋሪዮሽ ስርዓተ ባርነት እየበዙ እየገዙ ወስደዋቸው ነበር። ከዛ በኋላ የኮሎኒያሊዝምን እንደገና መጥተው ነጮችን ወስደው ሀገራቸውን ካበለጸጉ በኋላ ደግሞ መጥተው የአፍሪካን የተፈጥሮ ሀብት ለመውሰድ አፍሪካንን ተቀራምተው እንደ ቅርጫ የአውሮፓ ሀገሮች የአፍሪካን የምጣኔ ሀብት ለተወሰነ ዓመታት ሲሟጠጡ ቆዩ። ያ እንደገና ሲባረሩ አሁን በጃዙ በኢኮኖሚውን መሟጠጡ ሲያቅታቸው እርስ በርስ እንድንባላና አፍሪካ ደካማ ሁና ጥቁር ሁና ኢኮኖሚ ለሽቆ እንዲኖር ብዙ ጥረት ያደርጋሉ፣ በተለይ የአውሮፓ ሀገሮች እና አሜሪካ። ስለዚህ ይሄ ኖሞር የሚለው ሙቭመንት በዚህ ባለንበት ዘመን ግን በቃ ኖሞር ማለት እኮ እንግዲህ በኋላ የለም ማለት በቃ አይሆንም፣ ዳይ መስፒ። ይሄ አባባል በእውነት በጣም የሚያስገርም እና ማንኛውም በአውሮፓ እና በአሜሪካ ተጎጂ የሆነ ህብረተሰብ ሁሉ አብሮት የሚሄድ ስለሆነ እኔ እንደምመስለኝ ከሆነ ውጤታማነቱ እየጨመረ ነው የሚሄደው፣ ኤፌክቲቭ እየሆነ ይሄዳል። ያ ብቻ ሳይሆን ካስፈለገ የዓለም አቀፉን
የኖርማል ኮንፈረንስ እስራኤል ሀገር ሁሉ እንዲሆን እንደይቃለን የሚል አመለካከት ማለት ኦሆ አዲስ ስኩፕ ነው የሰጠህን ወደፊት ሰፋ ባለ ሁኔታ እንወያይበታለን የኖርማልና ዓለም አቀፍ ጉባኤ እስራኤል ሀገር ሊደረግ ሐሳብ እናቀርባለን ብሏል እንደውም ደንብ ነው እንጂ ኢየሩሳሌም የሁሉም ሃይማኖቶች የሚገኙባት ከተማ ስለዚህ በዚሁ ግፉበት ነው ማለት አመሰግናለሁ አቶ ሽሎሞ አመሰግናለሁ አቶ ፋሲል ሰላስ ሰከንድ ጊዜ ወስደህ ስትመለከተው አንተ ነበርክ ትላንት እዛ የደጋፍ ሰልፉ ላይ የህዝቡን ሁኔታ ስትመለከተው በአለም ደረጃ እንደ ኢትዮጵያውያንና ዛሬ ደግሞ አንድ ቦታ ቀጠሮ ነበረኝ እስራኤላውያንም አለብን እኛ እስራኤላውያን ኢትዮጵያውያን ነን ግን እስራኤልም ሌሎችም አለባቸው እንደዚህ አይነት አገሮ ዳድነት የለም እና ትላንት የታየው ያየነው ማለት ነው እየተዛወርኩ ያየሁትኝ ሰዎቹ ምን አይነት ያገራቸው ፍቅርን ላገራቸው ፍቅርን እንዳላቸውና አሁንም እዚሁ ነው አንድ ነበር ምናልባት ከዚህ ከበኋላ ካየነው ማለት ቃለ መጠየቅ ያረኩላቸው አንድ በተስራሊ ሆኑ እንግዲህ 6 ደቂቃ ብቻ ነው ያስተላልፈው ከትላንትና ሰሞኑን አዘጋጅተን ከዚህም ከዚያም ዝግጅታችን ወደ 67 እንደዚያ አመት ይሆናቸው አድሜ የሚሆኑ ኖርማል የሚለውን ይሰቁመዋል አሁን ሳቸው እንደነው ስለ ኢትዮጵያ ምንድነው ኢትዮጵያ ተደፍራለች ስለዚህ አሁን ደው ቢቻል ቢሆን እኛም ደን እንዋጋለን አዎ ካስፈልጋውን ደን እንዋጋለን የሚሉ ሁኔታ ነው አዎ እንደዚያ ሁሉ ስሜታቸው ያለበት ሁኔታ ወይም ደግሞ አሁን ኢትዮጵያ ተደፈረች በሚባልበት ጊዜ ያላቸው ስሜት በጣም ከመጠን በላይ ነው ጋቢ አመሰግናለሁ ተመልካቾቻችን ወደ አየር ጸባይ ሁኔታ ያው እንደገና ሙቀቱ በመጠኑ ይመለሳል የሚል ግምት አለ እስቲ እንግዲህ ዘገይቶ ለምን እንደሆነው ሰውኑ ግን ትንሽ ቀዝቅዞ ነበር ወደ ማጠቃለሉ እየተቃረብን ነው እንደገና ወደ ጋቢ ለመለስና በመረጃ ጉዳይ በአሁን ወቅት የጦርነቱ ተጨባጭ ሁኔታ ያለበትን እስቲ ተጠቁመን እንግዲህ ጦርነቱ እየተካሄደ ያለው አሁን የተለያዩ በጣም ስትራቴጂ የሆኑ ቦታዎች ተይዘዋል ያም ለመጨረሻ ማለትም የህዋት የመጨረሻ ቦታ የተቆጣጠራቸውን እነሱን ለመያዝ ነው አሁን ያለው ውጊያ በመናገር የምንችልበት ምንድነው እዚህ በፊት ህዋት ወደ አማራና አፋር ክልል እየተዋጋ ነበር የገባ አሁን ደግሞ እየተዋጋ ወደ ትግራይ መውጣት ይፈልጋል ግን መውጫ የለውም አሁንም የሱነን ቦታ ገድበውበታል ከዚህ ላይ ለመውጣት ከፍተኛ ጥረት እያደረገ እንደውም ለአለቆች ላዘዞቻቸው እናንተ ሽፋን ስጡንና እንውጣ ስልክ ተጠልፎ ተሰምቷል አዎ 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 ምን ያለው ደግሞ እስቲ አሁን ሽፋን ስጡን ማለትም ኃይል ይምጣና እንተኩሱን ጨምሩ አዎ በተኩስ በኃይል እናንተ ተከላከሉልን እኛ በዚህ መሰረት መውጣት እንድንችል የሚል ነበር አሁን የተሰጣቸው መልስ ምንድነው ትግራውያን ምን ጊዜም ብልሃተኞች ናቸው እየተታኮሳችሁ ወጡ ነው የሚለው ግን እንደዚያ ጥይታልቆብናልም ነው የሚሉት እና አዎ እንደዚያ ነው የሚሉት በጣም ሰውም እንደማለት ነው አዎ በጣም ያሳዝናል ይሄ ያለው ሁኔታ ማለት ነው ስለዚህ አሁን ያለው ሁኔታ ደናደና ቦታዎች ተይዘዋል እነሱን ይዘው የቀሩትን በመቆጣጠር ወደ መቀሌ የሚባል እርምጃ ነው ያለው ጋቢ በጣም አመሰግናለሁ ዛሬ ሰርፕራይዝ ያደረከን ነው ሳናስቡዱብን ያልከብን ስለዚህ እንኳን ደና መጣላለን እንግዲህ ካንተ ጋር እንደገና በዚህ ስቱዲዮ ደግሞ ሐሙስ እንገናኛለን ከዛ በፊት ግን ያው ነገ ከሃይፋ በዙም ታነጋግረናል በጣም አመሰግናለሁ ተመልካቾቻችን የዕለተ ማክሰኞ የምሽት ወቅታዊ ዜና ክፍለ ጊዜ ላይ ፈጽማል መልካም ሌሊት